እንዴት ናችሁ? ደህና ናችሁ? የሚያስቅ ነገር ገጥሞኝ ነው። አዳምጡ፣ አብረን እናዳምጠው። እናቴ መኪና የላትም። እኔ አንድም ቀን በእግሬ ሂጅ አላት። አንዳንድ ሰዎች ሲጠይቁኝ እናትና አባቴ ድሃ መሆናቸውን ተናግሬያለሁ። ነገር ግን አንድም ቀን በድህነት ኖሬ አላውቅም። እናቴ መኪና የላትም። አንዳንድ ሰዎች ሲጠይቁኝ እናትና አባቴ ድሃ መሆናቸውን ተናግሬያለሁ። ነገር ግን አንድም ቀን በድህነት ኖሬ አላውቅም። አንዳንድ ሰዎች ሲጠይቁኝ እናትና አባቴ ድሃ መሆናቸውን ተናግሬያለሁ። ነገር ግን አንድም ቀን በድህነት ኖሬ አላውቅም። እናቴ መኪና የላትም። እኔ አንድም ቀን በእግሬ ሂጅ አላውቅም። አልሰማችሁኝም? አልተጨበጨበልኝም ነው። እናቴ መኪና የላትም። እኔ አንድም ቀን በእግሬ ሂጅ አላውቅም። ጉድ ነው። አልሰማችሁኝም? አልተጨበጨበልኝም ነው። ተጨበጨበላቸው። እኛ ቤት የደብረ ብርሃን ብርድ ልብስ ብቻ ነው ከሰሌን ላይ የሚለበሰው። እኔ ግን አንድም ቀን ከታች አንሶላ ከላይ አንሶላ እና አልጋ ልብስ ሳላደርግ ተኝቼ አላውቅም። ኢማጂኔሽን በቃ። ስለዚህ እንዳትሸወዱ ከበሻሻ የመጣው የድሃ ቤተሰብ ልጅ እያላችሁ። ነገር ግን ይህ እንዴት ነው የሆነው ያላችሁ እንደሆነ ጠዋት ጠዋት ስነሳ እናቴ ሂድና ስኳር ገዝተና ትለኛለች ከሱቅ። እሺ፣ እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራልና በር ከፍታለሁ። በኢማጂኔሽን ማለት ነው። ኢማጂኔሽን ከካካካር ያስነሳለሁ። ሁሉ እስከ ሱቅ ድረስ ድምፅ እያወጣው ጭብጨባው ቀጠለ። እስከ ሱቅ ቤት ድረስ ድምፅ እያወጣው እያልኩ እየነዳው ይላል። ሱቅ ቤትም ዘው ብዬ አልገባ ፓርክ አድርጌ መኪናዬን ሱካሬን ገዝቼ ስመለስ መኪና አስነስቼ ጭብጨባው ቀጠለ እና እየነዳው ድምፄን እያሰማው እየሮጥኩ ነው የሚሄደው። መሀል መሀል ላይ ደግሞ ማርሽ እየቀየርኩ አን እያልኩ ማለት ነው። ብራቮ አንጻር ከኢማጂነሪ ፓወርም አንጻር አሁን አሁን የገባኝ ማለት ነው። ማታ ማታ ደግሞ ስንተኛ መጀመሪያ ሰሌን አለ፣ ቀጥሎ የደብረ ብርሃን ብርድ ልብስ አለ። ይህ ብርድ ልብሱን መጀመሪያ የመጀመሪያ አንሶላ ብዬ ልጥፈዋል። ቀጥ እሱን አነሳና ሁለተኛ አንሶላ ረደጋረጉ እሱን አነሳና ብርድ ልብስ አደርገው። ብራቮ። አልጋ ልብስ አደርግና በደንብ እጥፍ አድርጌ ከፍ ሰዎች ሰሌን ላይ የተኛው ይመስላቸዋል። እኔ ግን ምን የመሰለ አልጋ ላይ ጭብጨባው ቀጠለ። ይሄ ነው እኔ እንደዛ ነው የምለው። አሁን ይሄ ብልጽግና የሚሉት ጥቅስ ውስጥ ይግባልኝ። ጠቅላይ ሚኒስትር አብይ አህመድ የኢማጂኔሽን የህሊና ዳንቴል ነው የምላችሁ። ለዚህ ነው አሁን እንዴት እየተፍረከረከ እንደሆን እያያችሁት ነው። ሰው ስለሌለው ውራጅ በመሰብሰብ ላይ ይገኛል። እኔ ናቸው እንግዲህ ገናናዋን ሀገር ኢትዮጵያን አህጉርን ሁሉ የምትመራ ናት ኢትዮጵያ። ልክ የጀርመን መንግስት የአውሮፓ የጀርባ አጥንት እንደሆነ ሁሉ ኢትዮጵያም ለአፍሪካ የጀርባ አጥንት፣ ለዓለም ወሳኝ ሀገር ናት ኢትዮጵያ። ይሄንን የሚመራ መንፈስ ነው በኢማጂኔሽን ውቅያኖስ ውስጥ እየቀዘፈ ያለው እና በጣም ያሳዝናል። ውዶች የስርጉተ ስላሴ ነበርኩ ከጭምቷ ስዊዘርላንድ። በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። ለናሁኑ በስመ አብ ወወልድ ወመንፈስ ቅዱስ